ታዳጊዎችን በሳይንስ አሰልጥኖ ማሳደግ በሀገርም ሆነ በዓለም መድረክ ተወዳዳሪ ሆኖ ለመቅረብ መሠረታዊ ነገር መሆኑ ይገለጻል። ይህ ተገለጸው በአርባ ምንጭ ዩኒቨርሲቲ የተቋቋመው ስቲም የሳይንስ የቴክኖሎጂ ኢንጂነሪንግ እና የማት ማዕከል ሲመረቅ ነው። የአርባ ምንጭ ዩኒቨርሲቲ ከስቲም ፕሮጀክት ጋር የመግባቢያ ውል ስምምነትም ተፈራርሟል። የምርምርና ማህበረሰብ አገልግሎት ምክትል ፕሬዚዳንት ተባባሪ ፕሮፌሰር በኃይሉ መርደኪዎስ ስቲም ከቅርብ ጊዜ ወዲህ ያደገና ትኩረትን ያገኘ መምጣቱን ገልጸዋል። ታዳጊዎችን በሳይንስ አሰልጥኖ ማሳደግ በሀገርም ሆነ በዓለም መድረክ ተወዳዳሪ ሆኖ ለመቅረብ መሠረታዊ ነገር መሆኑንም ተባባሪ ፕሮፌሰሩ ገልጸዋል። ሐሳቡ ዝቅ ካለበት በሂደት ከፍ ያለበት እየጎላ የሰዎችን የፖሊሲ ሜከሮችን የሀገርን ሁሉ እይታ የሳበ ጉዳይ የሆነ እንደመጣ በኢትዮጵያ ውስጥ የስቴም ፕሮጀክት ጅማሮና አሁን የተደረሰበት ብቸኛው ምስክር ሊሆን ይችላል። የስቲም ፕሮጀክት ዋና ዳይሬክተር ወይዘሮ ቅድስት ገብረአምላክ ተማሪዎች በተግባር እንዲሞክሩና ወደ ፈጠራ እንዲቀይሩ ያስችላቸዋል ብለዋል። እስከ ዛሬ ድረስ 48 ሴንተሮች አሉ። አሁን በ2021 ደግሞ ወደ 11 ሴንተሮች መጨመርና አስባለን። ባይ ዘን ኦል ፐብሊክ ዩኒቨርሲቲስ ካቨር እናረጋለን። ከዩኒቨርሲቲዎች ውጪም ከሲቲ አድሚኒስትሬሽኖች ጋር ኢቨን ከሃይ ስኩሎች ጋር ከስፔሻል ስኩሎች ጋር ላይክ ለምሳሌ የመጣ ነው ከይጋ ከሊካር ገነ ወደዚህ የመጣ ነውና ከእንዲያን ፓርትነሮችም ጋር እንሰራለን ማለት ነው። የስቲም ፕሮጀክት ለአርባ ምንጭ ዩኒቨርሲቲ የስቲም ማዕከል የሚያስፈልግ ወጪዎችን በመሸፈን ስልጠና በማዘጋጀት የቤተ ሙከራ ቁሳቁሶችን በማሟላትና በሌሎችም ስራዎች ለሁለት ዓመት እንደሚቆይ ከአርባ ምንጭ ዩኒቨርሲቲ ያደረሰን መረጃ ያመላክታል።